የምንወዳቸው የምናከብራቸው አቶ ወርቁ አይተነው ስለ እናቱ ለእናቱ የመረጠው ሙዚቃ አለ፣ አብረን እንጫወታለን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን፣ ፍቅር ይስጠን። ወንድማችንንም ወርቁንም እግዚአብሔር እድሜና ጤና ይስጠው፣ እግዚአብሔር ያክብረን። እናመሰግናለን፣ እንወደዋለን። ጀንበር ካለች ሩቅ እናት ካለች አገር በእናት አትበለጥ፣ በሀገር ተደሰት ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት። ጠባይልም ካንጀት እስኪ ማን እንደና ማን እንዳገር የት ይገኛል? ማን እንደና ማን እንዳገር የት ይገኛል? የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ መሰከር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው አረ እንዴት ነው አገሬ አፈሮ አረ እንዴት ነው አገሬ ሰው አረ የኢትዮጵያ ልጆች ወደ መድረክ እየመጡ ነው። Yeah.
Thank you.